ሰላም ሰላም ወዳጆቼ እንዴት ናችሁ? ስለ ሶሮባን ሰሞኑን የነጭ ቪዲዮ ሰርቼ ነበር ግን ትንሽ ፈጣነ ቀስ ብሎ ቢሆን የሚለው አንድ ኮሜንቶች ስለሰማሁኝ ነው ረጋ ባለ እንትን ለማዘጋጀት የፈለኩት። ባጭው ሰማራይዝ ለማድረግ ሶሮባን ቁጥሮችን ለመቁጠር፣ ለመደመር፣ ለማባዛት፣ ለመቀነስና ለማካፈል የሚረዳ ካልኩሌተር ነው ማለት ነው። ላይክ ኤሌክትሮኒክ አይደለም በእኛ ራሳችን እንሰራ ማኑዋሊ የምንጠቀምበት ካልኩሌተር ነው ብለን እናስብ እንችላለን። ስለዚህ ካልኩሌተር ከመፈጠሩ በፊት በቻይና ሀገር ኢቭን አባከስ የሚባለው ማለት ነው በዌስተርን ሀገሮች እና በጃፓንም ቁጥሮችን እነዚህ በንግድ በማንኛውም ቦታ ላይ ለመደመር ለመቀነስ የሚጠቀሙበት ነበር ማለት ነው የአራቱን ሂሳብ ስሌቶች ለመስራት። ከዛም ደግሞ አልፎ በትምህርት ቤቶች ደረጃ ይሰጣል በተለይ ለህፃናት ተማሪዎች። የሆነበት ምክንያት ምንድን ነው? ልጆች በቶሎ ሂሳብን አንደርስታንድ እንዲያደርጉና ቁጭ ብለው እዚህ ላይ ሲሰሩ ሀሳባቸውን የመሰብሰብ እስኪላቸውን ከፍ ስለሚያደርገው በሶሮባን ይማራሉ ማለት ነው። ሶሮባንን ይማሩታል እንደማለት ነው። ስለዚህ ልዩነት አላቸው። ለምሳሌ በሶሮባን በልጅነታቸው ይማራሉ፣ በጣም ፈጣን ናቸው ሂሳብ ላይ፣ ወዲያው ቁጥሮችን ካልኩሌት ያደርጋሉ በጣም በፍጥነት። ሌሎቹ ደግሞ ወይ እስክሪብቶ መያዝ ወይ ደግሞ ጊዜ መውሰድ ወይ ደግሞ ስልክ መፈለግ ምናምን ነው ማለት ነው እንትን የሚሉት። ስለዚህ በልጅነታቸው ልጆች ሂሳብ ትምህርትን በጣም እንዲወዱት ያደርጋል ማለት ነው። ምናልባት ለዚህ ነው እዛኛው ቪዲዮ ላይ እንደገለጽኩት የኢትዮጵያ ተማሪዎችን ሞር አፕላይ ቢያደርጉት ሊጠቅም ይችላል በሚል ሀሳብ ነው ማለት ነው ይህንን ማስተዋወቃችሁ። ስለዚህ ጋር የምትመለከቱት ሶሮባን ወደ ላይ የተደረደሩ ኮለኖች አሉበት። መሀል ላይ አካፋ ያለው እያንዳንዱ ኮለን ላይ አምስት አምስት ዶቃዎች አሉ። በመሰረቱ ይሄ ነው ማለት ነው። ስለዚህ ደግሞ አለፍ አለፍ ብሎ ነጥቦችም አሉ፣ እነሱን የሚያቸው ምንድነው። ሶሮባን ቁጥር መጻፍ ስንጀምር ከፈለግንበት ቦታ መጻፍ እንችላለን። ነገር ግን ለመረዳት እንዲቀሉ እነኚህ ነጥቦቹ በደንብ ለማስታወስ እንዲረዱን እነሱን የአንድ ቤት ዲጂት አድርገን ብንጀምር ወይ ደግሞ ከነሱ ጀምረን መጻፍ ብንጀምር ይቀልናል ማለት ነው። እሱን አሳያችኋለሁ። እነኚህ እዚህ ላይ የተደረደሩት ዶቃዎች ምን ሪፕሬዘንት የሚያደርጉት ቁጥሮችን ነው። ከዚህ ካካፋዩ በታች በኩል ያሉት እያንዳንዱ ዶቃዎች አንዳንድ ቁጥር ነው ሪፕሬዘንት የሚያደርጉት። ከላይ በኩል ያለው ደግሞ አምስት ቁጥር ነው ሪፕሬዘንት የሚያደርገው። ስለዚህ አንድ ሰው ከታች ያለችዋን አንዷን ዶቃ ወደ አካፋዩ ሲጽፍ ኦን አረገ እንደማለት ነው። አንድ ቁጥር እንጻፍኩ ማለት ነው። ሁለት ቢሆን ኖሮ አንድ ሲጨምርበት ሁለት ይሆናል ማለት ነው። ወይ ደግሞ 3 4 ስለዚህ አሁን ልክ እንደዚህ የተቀመጠ ሶሮባን ካለ አራት ቁጥር ተጽፎበታል እንደማለት። አምስት ለመጻፍ ይሄን ወደ 0 መልሰውና ወደ ነበርበት 5 አንድ ሳውርድ 5 ቁጥር ይሆናል ማለት ነው። ስለዚህ ላኞቹ ሙሉ 5 ቁጥር ሪፕሬዘንት ያደርጋሉ እንደማለት ነው። የነኚህ ነጥቦቹ አድቫንቴጅ ቅድም የጀመርኩላችሁ ምንድነው? ለምሳሌ አንድ ቁጥርን እዚህ ነጥብ ያለችበትን የአንድ ቤት ዲጂት አድርጌ ብነሳ ይሄንኛው አንድ ቢሆን በዚህ በኩል ያሉት አንድ 10ኛ 100ኛ ሪፕሬዘንት ያደርጉ፣ ወደዚህ ደግሞ ያሉት 10 ቤት 100 ቤት እያለ እስከምፈልግበት ቤት ድረስ ይሄዳል ማለት ነው። ስለዚህ እዚህ ቁጥሮችን አሁን እየጻፈን እንሞክራቸው። ለምሳሌ እቺኛውን የአንድ ቤት እቺ ነጥብ ያለችበትን በየወስዳለሁኝ ወስጃለሁኝ። ስለዚህ አንድ ማለት እንደነገርኳችሁ አንድ ይሄ ነው። ሁለት 3 አራት ከዛ ይሄኛ 5 ይሆናል ማለት ነው። 6 ለመጻፍ ደግሞ ይሄኛው እንደነበረው ነው 1 ጨምርበታለሁ። 7 ለመጻፍ 2 ጨምርበታለሁ። 8 ለመጻፍ 3 ጨምርበታለሁ። 9 ለመጻፍ 4 ጨምርበት። ስለዚህ አሁን ልክ እዚህኛው በዚህ ሁኔታ ላይ 9 ቁጥር ተጽፎ ነው ያለው። 10 ለመጻፍ የአስር ቢል ዲጂት ከጎን ያለችውን ኦን አድርገና ሌላም ወደ 0 መልሰዋል ማለት ነው። ስለዚህ 10 ተጽፏል ማለት ነው። እንደዚህ ያለ የምፈልገውን ነገር መጻፍ እንችላለን ማለት ነው። ለምንድነው ሌላው የሶሮባን አድቫንቴጅ? ልጆች በደንብ እየተለማመዱ በመጡ ቁጥር መጨረሻ ላይ ይሄንን እቃ መጠቀም ያቆሙና ብላይንድ ካልኩሌሽን ይሉታል በሐሳባቸው እየሳሉ ቁጥሮቹ መጻፍ ይጀምራሉ ማለት ነው። ያ ደግሞ ሞር ፈጣን ያደርጋቸዋል። ስለዚህ አይምሯቸው ውስጥ ነው ማለት ነው ይሄንን መጠቀም ይጀምሩት። በዚህ መንገድ ቁጥሮችን እንጽፋለን ማለት ነው። ስለዚህ እስቲ አሁን አንዳንድ ያዘጋጃቸውን ቁጥሮች እነሱን እንጻፋቸው እየጻፍን እናያቸው። ምናልባት ይሄንኛ መግቢያም ስለሆነ ብዙ በቀላሉ አንደርስታንድ እንድናደርግ ሊያግዘን ይችላል። እዚህ ጋር የተጻፉ ቁጥሮች ትንሽ እንዝቅል አድርገውና ይቅርታ ይቀርባል
እናሽ አይኑስ ካለ ያለችው 14 ቁጥር ነች 14 ቁጥር ስለዚህ መጀመሪያ 0 ላይ ነበር የነበረው ሶሮባናችን 14 ቁጥር ለመጻፍ ያንድ ቤቷን እቺን ወስደና እቺኛ ያስር ቤቷን አለ ስለዚህ 14 ለመሆን ያስር ቤቷ 1 የመቶ ያንድ ቤቷ ደግሞ 4 ትሆናለች ስለዚህ 14 ይሆናል ማለት ነው ቀጣይ ደግሞ 390 ይላል ይሄንን ወደ 0 መልሰውና 390 ለማት የከሶስተኛው ዲጂት ነው የሚጀምረው ስለዚህ እዚህኛው ጋር መጣና 3 ወደ ላይ አረጋለሁ ማለት ነው 3 ወደ ላይ ቀጥሎ 9 ወደ ላይ ይሄ 5 አለ ከታች 4 ነው 9 ይሆናል 390 ማለት የመጨረሻው 0 ነው ስለዚህ 390 0 390 ይሆናል ማለት ነው ይሄን ደግሞ ወደ 0 ድጋሜ ልመልሰውና ቀጣይ 8039 ይላል ስለዚህ አራት ዲጂት ነው ያለው ስለዚህ 1 2 3 4 ይሄድና 8 ለምን ከላይ 5 ወስጄ ከላይ 3 8000 ቀጥሎ ያለው 0 ነው የሚሆነው ቀጥሎ 3 ከላይ ከታች ያሉትን 3ቱን ወደ ላይ ማድረግ ነው 8039 ደግሞ ማለት ከላይ 5 ከታች 4 ስለዚህ 8039 ይሆናል ማለት ነው እዚህ ጋር 80.39 ሚል ጨምርበታለሁ ልዩነቱን በደንብ አንደርስታንድ እንዳደረገው ስለዚህ ወደ 0 ለመለሰውና ሁሉንም 80 ከሚለው ነው የምንነሳው የ10 ቤት ነው ማለት ነው 8 ስለዚህ 8 ማለት 5 እና 0 5 እና 3 ነው 8 ይሄንኛው 0 እና 80.39 ከነጥብ በኋላ ያሉትን በግራ በቀኝ በኩል ካሉት ተጠቀማለሁ ማለት ነው ስለዚህ 80.39 89 ምናልባት አሁን ከዚህ ከነጥብ በኋላ ያሉ ቁጥሮች በጣም ከበዙ መነሻችንን ነጥብችን ልንጠቀም ይችላል ማለት ነው ስለዚህ ወደዚህ ደግሞ ሰፍ ብዙ ቁጥሮች ካሉ እንደዛ እናደርግ እንችላለን ቢቀጥለው ምሳሌ ምናልባት እሱ እና ያለው ይሄንኛንም ወደ 0 መልሰውና 27489 ያለው የ5ኛ ዲጂት ላይ ነው እዚህ ጋር መጣልና 5ኛ ዲጂት አሁን ነጥቦቹ በማየት የቱ ጋር እንደሚሄድ በጣም በቀላሉ ረዳለው ማለት ነው 27 ብዬ ነው የምነሳው 2 7 4 80 9 ስለዚህ ማየት ይቻላል ማለት ነው 2 ቀጥሎ 5 እና 2 7 ቀጥሎ 4 ቀጥሎ 5 እና 3 8 ቀጥሎ 9 ስለዚህ ይሄንን አይቶ አንድ ሰው በቀላሉ 27489 ጽፏል ማለት ነው ስለዚህ መደመርም ሆነ መቀነስ ቀጥሎ ያለውን ማለት ነው የሚያስበው እዚህ ጋር ደግሞ ነጥብ 032 ሚል አለ ነገር ግን እዚህ ጋር ነጥብ 032 ለመጻፍ ቦታ ስለሌለኝ ያለኝ አማራጭ ይሄን 0 አድርገውና መነሻ የአንድ ቤት ዲጂት ማለት አጥቺኛው ነጥብ ያለችበት የአንድ ቤት ዲጂት ባድርግ ይቀለኛል ማለት ነው ስለዚህ ከዚህ 1 2 3 4 5ኛው ቤት ሄድና 200 ማን 20 20 7000 400 80 9 ነጥብ 0 እንዳለ ይቀመጣል ሶሪ 3 2 ስለዚህ ነጥብ አይቶ ጋር ነጭ ብሎ ማስተዋል አለብን ማለት ነው አሁን ይሄ ቁጥር 27489 ነጥብ 032 ሪፕሬዘንት ያደርጋል ማለት ነው ለዛሬ ሞር ቁጥሮቹ እንዴት ይጻፋሉ የሚሉትን እንድንረዳ ነው በሚቀጥለው ደግሞ ቀለል ካሉ ቁጥሮች ጀምሮ እስከ ከበድ እስከሚሉ ቁጥሮች መደመርና መቀነስ ይያለን ሁሉንም እናያለን ማለት ነው ለዛሬ ለዚህኛው ፓርት 1 እዚህ ላይ አቆማለሁ አመሰግናለሁ